ሱዳን ላለፉት ስድስት ቀናት በእርስ በርስ ጦርነት ውስጥ እየታመሰች ነው ሁለቱ ጀኔራሎች አንጃ ፈጥረው ለስልጣን ሽሚያ ግጭት ውስጥ ገብተዋል የአገሪቱ ጦር አዛዥ ጀነራል አብዱልፈታ አልቡርሃን የለዋላዊ ምክር ቤቱ ፕሬዚዳንት ና የአገሪቱ መከላከያ ኃይል አዛዥ እንዲሁም ከመደበኛ ሰራዊቱ ጋር ጦር የገጠሙት የፈጥኖ ደራሽ ልዩ ኃይሉ መሪው ና በለዋላዊ ምክር ቤቱ ምክትል ፕሬዚዳንት ጀነራል መሐመድ ሀምዳን ዳጋሎ የሚመራ ነው ጦርነቱ ለስድስተኛ ቀን ተፋፍሞ የቀጠለ ሲሆን በሺዎች የሚቆጠሩ ነዋሪዎች ከዋና መዲናዋ ካርቱም እየሸ ሹ መሆናቸውም እየተነገረ ይገኛል የውጭ ሀገራትም ዜጎቻቸውን ለማስወጣት እየሞከሩ መሆኑ ታውቋል ከፍተኛ ፍንዳታዎችና የተኩስ ሩምታዎች ከተማዋን እያናወጣት በነበረበት ወቅት በርካቶች በመኪና እንዲሁም በእግራቸው ከተማዋን ለቀው ሲወጡ ተስተውለዋል ተብሏል ጃፓንና ታንዛኒያን ጨምሮ ሌሎች በርካታ ሀገራት ዜጎቻቸውን ለማስወጣት ዝግጅት መጀመራቸውም ተነግሯል በርካቶች ከመዲናዋ መውጣትም የጀመሩት በተፋላሚ ወገኖች ተደርሶ የነበረውን የተኩስ አቁም ስምምነት መፋረሱን ተከትሎ መሆኑ ተገል ተገልጿል ከስድስት ቀናት በፊት የተከሰተውን ጦርነት ለማርገብ ና ሁለቱን ጄኔራሎች ለማደራደር ኢጋድ የሰየማቸው እና ኢትዮጵያ ያልተጠራችበት የሶስቱ የምስራቅ አፍሪካ ሀገራት መሪዎች ካርቱም ይገባሉ ተብሎ ታቅዶ የነበረ ቢሆንም ሳይሳካ ቀርቶ ጉዞቸው ተሰርዟል የኬንያ የደቡብ ሱዳን እና የጅቡቲ መሪዎች የካርቱም ጉዞ የተሰረዘ ሲሆን በቀጣይ መቼ እንደሚያመሩ የተገለጸ ነገር የለም ኢትዮጵያ በዚህ አደራዳሪነት ሚና ለመካተቷ ብዙዎችን እያነጋገረ ይገኛል በተለይም ጠቅላይ ሚኒስተር አብይ አህመድ ለሱዳን ለዋላዊ ምክር ቤት መመስረት አበርክተውታል ከሚባለው አስተዋጽኦ አኳያ ኢትዮጵያ ለመካተቷ ግርምትን ፈጥሯል ለስድስት ቀናት የቀጠለው ግጭት ጋብ ቢል የሶስቱ አገራት መሪዎች ጀነራል አብዱልፋታ አልቡርሃን ና የፈጥኖ ደራሽ አይሉ አዛዥ መሐመድ ሀምዳን ዳጋሎን ለማደራደር ወደ ሱዳን እንዲገቡ ሁኔታውን ያመቻች ነበር ተብሏል ለበርካታ ኢትዮጵያውያን ሁለተኛ ቤት እንደሆነች በሚነገረው ጎረቤት ሀገር ሱዳን ውስጥ በርካታ ኢትዮጵያውያን ለስራ እና በቋሚነት ለኑሮ እንደሚገኙም ይነገራል ከሰሞኑ በፈነዳው የሱዳን ውጊያ ታዲያ እዛ ያሉ ብቻም ሳይሆን እዚህ ያሉ ቤተሰቦችንም ጭምር ጭንከት ውስጥ እንደ ጣላቸው እየተገለጸ ነው የሚገኘው አምዳንድ አጋሎ የሚመሩት ፈጥኖ ደራሽ ኃይል ሁለት የመንግስት ሰራዊት የጦር ሄሊኮፕተሮችን መትቼ ጥያለውም ሲል ተደምጧል ፈጥኖ ደራሽ ኃይሉ እንዳለው የመንግስት ጦር ሄሊኮፕተሮች ተመተው የወደቁት በኦምዱርማን ከተማ ለጥቃት በተሰማሩበት አጋጣሚ ነው ፈጥኖ ደራሹ በኦምዱርማን ሁለት የመንግስት የጦር ሄሊኮፕተሮችን መትቼ ጥያለው ቢልም የመንግስት ጦር ማስተባቢያም ሆነ ማረጋገጫ አልሰጠም ተብሏል ተብሏል ሁለተኛ ትልቅ የሱዳን ከተማ ስትሆን የካርቱም መንትያ ከተማ እንደሆነችም ይነገራል በመዲናዋ ካርቱም አንድ ከፍተኛ የጦር መሳሪያ ማከማቻ መጋዘን በመመታቱ በአካባቢው ከፍተኛ አቃጠሎ መቀስቀሱም ተሰምቷል የሱዳን ተፋላሚዎች ከትናንት አመሻሽ ጀምሮ ለ24 ሰዓታት ተኩስ እናቆማለን ቢሉም በመዲናዋ ካርቱም እና በተለያዩ ስፍራዎች ውጊያ መቀጠላቸው ተነግሯል የሱዳን ፈጣን ድጋፍ ኃይሎች አርስፍ መሪ ጀነራል መሐመድ ሐምዳን ወይም ሄሚት ዳጋሎ ለአልጀዚራ እንደተናገሩት በኢድ አልፈጥር በዓል ላይ የተኩስ አቁም ስምምነት ተግባራዊ ለማድረግ ምንም አይነት ተቃውሞ እንደሌላቸው ተናግረዋል ሱዳናውያን ፎይታና አቅርቦቶችን እንዲያገኙ ተፋላሚዎቹ ግጭቱን እንዲያቆሙ ግፊት እየተደረገ ይገኛል ሁለቱም ወገኖች ደርሰውት የነበረውን የተኩስ አቁም ስምምነት በመጣ ሲካሰሱም እየተስተዋለ ነው በሱዳን ጦርና በአርኤስኤፍ መካከል ያለው ጦርነት ለስድስተኛ ቀን እየቀጠለ ሲሆን የሟቾች ቁጥር ከ300 በላይ መሆኑን የዓለም ጤና ድርጅት አስታውቋል በርካቶችም ለስደትና ለአካል ጉዳተኝነት ተዳ አርገዋል ግብፅም ሱዳን ውስጥ የነበሩ ወታደሮቿን ወደ ሀገራቸው እንዲመለሱ ማድረጓን አስታውቃለች ግብፅም ሱዳን ውስጥ የነበሩ ወታደሮቿን ወደ ሀገራቸው እንዲመለሱ ማድረጓን አስታውቃለች የሱዳን ጦርም ይፋ ባደረገው መሰረት 77 የግብፅ የአየር ኃይል ወታደሮች ወደ ግብፅ መወሰዳቸውን አስታውቋል የሱዳን ጦር ባወጣው መግለጫ የግብፅ ወታደሮቹ በአራት የግብፅ ወታደራዊ አውሮፕላኖች ከሰሜናዊቷ ደንጎላ ከተማ ወደ ሀገራቸው እንዲመለሱ ተደርጓል ጦሩ ግብፃውያኑ ሱዳን የነበሩ የጋራ የአየር ኃይል ልምምድ ለማድረግ እንደነበር አመልክቷል የግብጽ የግብፅ ጦር የሰራዊቱ አባላቱ ሱዳንን ለቀው ስለመውጣታቸው እስካሁን በይፋ ባያሳውቅም ሱዳን ያሉ ወታደሮቹን ወደ ሀገራቸው እንዲመለሱ ለማድረግ ከሱዳን ባለስልጣናት ጋር በመስራት ላይ እንደሚገኝ ገልጾ ነበር የሱዳን ጦር አሁን መመለሳቸውን የገለጻቸው የግብፅ ወታደሮች ከቀናት በፊት በአሬሴፍ የተያዙትን እንዳልሆነ ና በአሬሴፍ ያሉትን 28 ወታደሮችን መሆናቸውን አሁንም እነሱ እጅ እንደሚገኙ ገልጿል ትናንት ምሽት ግን የሱዳን ጦር ወደ ግብፅ የተወሰዱት በአሬሴፍ የተያዙት ወይም የታሰሩ ወታደሮች መሆናቸውን ገልጾ መግለጫ ወጥቶ ነበር ይህንን መግለጫም ዋቢ በማድረግ ዓለም አቀፍ መገናኛ ብዙን ዘገባዎች ሰርተው እንደነበር የሚታወስ ሲሆን ጦሩ ዛሬ ባወጣው መግለጫ ግን የትናንቱ መግለጫ ትክክለኛ እንዳልሆነ አመልክቷል የተያዙት ወይም የታሰሩት በሚል የገባው ቃል ሳይታወቅ በስተት ነው ብሏል አሁን ወደ ግብጽ እንዲመለሱ የተደረጉ ወታደሮች ግጭት በተቀሰቀሰበት ወቅት መራዊ ውስጥ የነበሩ ነገር ግን ከኤርፖርት ውጪ ስለነበሩ ባሬ ያልተያዙ ናቸው ሲል አስረድቷል የሱዳን ውጊያ በተጀመረበት ወቅት በጀነራል መ መሐመድ ሐምዳን ዳጋሎ ወይም ሄሚቲ የሚመራው የሱዳን ፈጥኖ ደራሽ አርኤስኤፍ መርዌ ላይ የግብጽ ወታደሮቹን መማረኩን ማሳወቁ የይታወሳል ከቀናት በፊት የግብጽ ፕሬዝዳንት አብዱል ፋታህ አልሲሲ ሱዳን ውስጥ የተያዙት የግብጽ ወታደሮች በዚያ የተገኙት ከሱዳን አቻዎቻቸው ጋር ወታደራዊ ልምምድ ለማድረግ እንጂ የትኛውንም ወገን ለመደገፍ አለመሆኑን ገልጸው ነበር ይህንን የገለጹት ከግብጽ ከፍተኛ ወታደራዊ ምክር ቤት ጋር ስብሰባ በተቀመጡበት ወቅት ሲሆን የወታደሮቹን ደህንነት በተመለከተ ከአርኤስኤፍ ጋር እየተነጋገሩ መሆኑን አስታውቀው ነበር የሱዳን የእርስ በርስ ጦርነት መቋጫ መቼና እንዴት ነው የሚለው ተጠየቅ በጥያቄነት ቀጥሏል